በኢትዮጵያ ከአምስት ዓመት በፊት አዲስ የአመራር ለውጥ ሲደረግ በፖለቲካ ምህዳሩ ላይ የታየው የለውጥ እርምጃ አሁን ላይ እንደሌለ በተጻራሪው የተቃዋሚ ፓርቲ አመራሮች የሚዋከቡበትና ለእስር የሚደረጉበት ሁኔታ ተፈጥሯል ሲሉ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ይናገራሉ። ያነጋገራቸው የአሜሪካ ድምጽ ነው። የፖለቲካ ፓርቲዎችና የሲቪል ማህበራት ዘርፍ ኃላፊ ሚኒስትር አቶ መለሰ አለሙ በበኩላቸው አሁን በሀገሪቱ የሰፋ የፖለቲካ ምህዳር ተፈጥሯል ይላሉ። ገዢው ፓርቲ ለአንዳንድ ተቃዋሚዎች ስልጣን በማጋራት ተፎካካሪ ፓርቲዎችን ለማዳከም ተጠቅሞበታል በሚል የሚቀርበውን ወቀሳም አስተባብሏል። አስማማየ ነው በጉዳዩ ላይ ተከታዩን ዘገባ አሰናድቷል። በኢትዮጵያ መጋቢት 24 ቀን 2010 ዓ.ም አዲስ ያመራለው ተደርጎ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በአገሪቱ የአዲስ ምዕራፍ ጅማሮ ተደርገው ከተወሰዱ የለውጥ እርምጃዎች መካከል ሐሳብ አለን ለሚሉ ሁሉም ፓርቲዎች የፖለቲካ ምህዳሩን ክፍት የማድረግ እርምጃ ነው። በዚሁ እርምጃ በትጥቅ ትግል ላይ የነበሩትን ጨምሮ በርካታ ነባርና አዲስ የፖለቲካ ፓርቲዎች ወደ ሰላማዊ የፖለቲካ መድረክ መጥተው ታይተዋል። በአሁኑ ወቅት በኢትዮጵያ የፖለቲካ ሜዳ ላይ እየተሳተፉ የሚገኙ ክልላዊና አገራዊ የፖለቲካ ፓርቲዎች አባል የሆኑበትን የጋራ ምክር ቤት በሰብሳቢነት የሚመሩት ዶክተር መብራቱ አለሙ እንደሚሉት በፖለቲካ ምህዳሩ ላይ ታይቶ የነበረ የለውጥ እርምጃ ከአንድ ዓመት የተሻገረ ድል የለውም። ይብሱ ነው አሁን የፓርቲ አመራሮች የሚዋከቡበትና ለእስር የሚዳረጉበት የመቃ ሁኔታ ተፈጥሯል ይላሉ። ፖለቲካ ፓርቲዎች በሁሉም አገሪቱ አካባቢ ተንቀሳቅሰው አባል የማፍራት የፖለቲካ ፕሮግራሞቻቸውን ለአባላት የማስረጥ ስራዎች እጅግ በጣም ፈተና ይቆማቸዋል። ከክልል ክልል የፖለቲካል ስፔሱ የተለያየ ሊሆን ይችላል። እንዳጠቃላይ እንደ ሀገር ግን አሁንም ቢሆን በሚፈለገው ልክ የፖለቲካ ምህዳሩ ሰፍቷል የሚል እይታ የለም። እንደ ጋራ ምክር ቤት እንዲሁም ጫናዎች በጣም አሉ። ወከባ አለ፣ ስራ አለ፣ እንግልት አለ፣ ያለ ምክንያት የፖለቲካ ፓርቲዎች መዋከብ አለ። ሰው እነዚህ ነገሮች በአጠቃላይ ገና ማደግና መስተካከል ያለባቸው ሂደቶች ናቸው። ዲሞክራሲ እንዲሰፋ ከተፈለገ፣ ሰላም እንዲመጣ ከተፈለገ የፖለቲካ ስፔሱ መስፋት አለበት። የፖለቲካ ስፔስን እያጠበብን በሰላማዊ መልኩ የሚታገሉ ፓርቲዎችን እንዳይንቀሳቀሱ ካረግን የተለያዩ ኃይሎች የሌላ የትጥቅ አማራጭ ሊወስዱ የሚችሉበት ሂደት እጅግ በጣም እየሰፋ ስለሚሄድ ይሄ ደግሞ የሚያሳየው ምን ያህል የፖለቲካ ስፔሱ እንደጠበበ ያሳያል። የአሜሪካ ድምፅም ከዚህ በፊት ባልደራስ ለእውነተኛ ዲሞክራሲ ፓርቲና እናት ፓርቲ በአዲስ አበባ ጠቅላላ ጉባኤ እንዳናደርግ ተከልክለናል በሚል ያቀረቡትን ቅሬታ በተመለከተ ዘገባዎችን መስራቱ የሚታወስ ነው። የኢትዮጵያ ሰብአዊ መብት ኮሚሽንም በሀገሪቱ የሰዎችን ደብዛ የማጥፋት ድርጊት መጨመሩን በተመለከተ ለአሜሪካ ድምፅ በገለጸበት ወቅትም ከታፈኑት መካከል የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ማዕከላዊ ኮሚቴ አባልና የምስራቅ ወለጋ ዞን አስተባባሪ የሆነ ግለሰብ አንዱ መሆኑን መጥቀሱን መዘገባችን ይታወሳል። የአሜሪካ ድምፅ ያናገራቸው የፖለቲካ ፓርቲዎችና የሲቪል ማህበራት ዘርፍ ኃላፊ ሚኒስትር አቶ መለስ አለሙ ግን የፖለቲካ ምህዳሩ ጠቧል የሚለውን ግምገማ በመቃወም የአገሪቱ የፖለቲካ ምህዳር መስፋቱ ይናገራሉ። አሁን የተጀመረው ለውጥ ከለውጡ በፊት ያሉ በርካታ የለውጥ ፍላጎቶችን ግምቱ ሲያስገባል አሁን ያለውን የለውጥ ፍላጎት ያያል እና እንደዚሁም የወደፊት የለውጥ ፍላጎት ምቹ ሁኔታ መፍጠርን ያሰበ ቼንጅ ኤንድ ኮንቲኒቲ የሚል መርህ በመያዝ የተጀመረ ለውጥ ከመሆኑ ጋር ተያይዞ እነዚህንና ለዚህ የተፈጠሩ ምቹ ሁኔታዎች በተለይ ከመንግስት ፖሊሲ አንጻር ከፖለቲካ ፓርቲዎች ጋር አብሮ ለመስራት ያለው ዝግጅ ነት ለዚህ ምቹ ሁኔታ መፍጠር እስከ ሚዲያ ድረስ ያሉ በርካታ ለዚህ አስፈላጊ የሆኑ የነጻነት ጉዳዮች በሙሉ የከፈተ የለውጥ ሂደቱ ለፖለቲካ ምህዳሩ እጅግ ምቹ ሁኔታ ፈጥሯል። ይሄም እንደ አንድ የጀማሪ ዴሞክራሲ በጥሩ መስመር እየሄደ ነው የሚል እይታ ነው ያለን። በአሁኑ ወቅት የፖለቲካ ምህዳሩ ከፊቱ ይልቅ የጠበበበት ምክንያት በምርጫ አሸነፋለሁ ከሚለው የገዢው ፓርቲ ስጋት የመነጨ እንደሆነ ዶክተር መብራቱ ያስረዳሉ። አያይዘውም የዲሞክራሲ ባህል እንዳያድግ የሚያቀጭጨውና እኔ ብቻ አውቅላለሁ በሚል የሚገለጸው አሳሰብ በአሁኑ ገዥ ፓርቲ ላይ መኖሩን በመግለጽ የምክር ቤቱ ሰብሳቢ ወቀሳቸውን ያቀርባሉ። ዲሞክራሲ ወይም የፖለቲካ ባህላችን ከዚህ ቀደም የነበረውን የመገፋፋት የጥላቻ ፖለቲካ፣ እኔ አውቅላለሁ ፖለቲካ፣ እኔ ነኝ መመራ፣ አንተ አያገባህም አይነት ሳቢዎች ናቸው በሀገራችን ውስጥ ለዘመናት የመጡት። ሁለተኛ ሰላማዊ ትግል እጅግ በጣም ያልተለመደበት ሂደት አለ። 97 ላይ ብቻ ብቅ ብሎ ያው ዲሞክራሲው ሲሰፋ ምን ያህል ተቃዋሚ ፓርቲዎች ድምፅ እንዳገኙ ሁላችንም የኢትዮጵያ ሕዝብ የሚያውቀው ጉዳይ ነው። ሶ የፖለቲካ ምህዳሩ ቢሰፋ አብዛኛው
ምክር ቤቶች በተቋሚ ወይ በተፎካሪ ፓርቲዎች ሊያዙ ይችላሉ። ማን በተለያዩ ክልሎች መንግስት የመሆን ፕሮባቢሊቲ ያላቸው ፓርቲዎች ይኖራሉ። እኔ ብቻ ለምራ የሚል ሐሳቤ በመኖሩ ብቻ ነው ይሄ ነገር ሊፈጠር የቻለው። ሶ ኢን ፖለቲካል ስፔስ ቢከፈት ፓርቲዎች ድምጽ ማግኘት የማሸነፍ ፕሮባቢሊቲ ስላላቸው በመንግስት በኩል ቁርጠኝነቱ ብዙን ጊዜ እየታየ አይደለም። መንግስት ይፈልገው የሚከፍተው ፖለቲካ ምህዳር ሲሲሲ ታዲያ ደግሞ የሚዘጋው የፖለቲካ ምህዳር ውስጥ ነው ያለነው። በስድስተኛው ዙር ብሔራዊ ምርጫ 19 ሀገራዊና 33 ክልላዊ ፓርቲዎች መሳተፋቸውን ያስታወሱት ሚኒስትሩ አቶ መለስ አለሙ በአንጻሩ ፓርቲያቸው ብልጽግና ምርጫውን ያስፈጸሙ የዲሞክራሲ ተቋማትን ነጻና ተደራሽ በማድረግ በድህረ ምርጫም የአስፈጻሚ አካላትን ስልጣን በማጋራት ለፖለቲካ ምህዳሩ መስፋት አስተዋጽኦ አድርጓል። ችግሩ ካለም ፓርቲዎቹ ራሳቸውን ሊፈትሽ ይገባል ይላሉ። በእርግጥ በዚህ ሀገር ላይ የዲሞክራሲ ግንባታን በተመለከተ የሚያስችል አስቻይ የፖለቲካ ምህዳር ተፈጥሯል ወይ ከተባለ አንዱ ማሳየው ምርጫው ነው። በዲሞክራሲ ስርዓት ማሸነፍም መሸነፍም ሁለቱም ውጤት ናቸው ተብሎ ነው የሚወሰዱት ከዲሞክራሲ አንጻር ከተወሰደ ማለት ነው። ግን እኔ ማሸነፍ አለብኝ ብለህ ብቻ ከተነሳህ፣ የእኔ ፍላጎትና ሀሳብ ብቻ የበላይነት ማግኘት አለበት ብለህ ከተነሳ የፖለቲካ ፓርቲ ስም መያዝ ነው እንጂ የሚሆነው የዲሞክራሲ ስርዓትን ተጠቅሞ ወደ መንግስት ስርዓት ውስጥ ለመግባት የሚያስችል ምቹ ሁኔታ ከመፍጠር አንጻር እያንዳንዱ የፖለቲካ ፓርቲ ራሱ የሚፈትሸው ጉዳይ ነው ሊሆን የሚችለው። አንዱ ይሄ ነው። የፖለቲካ ምህዳር በዚች ሀገር ተፈጥሯል ሲባል ለማለት ያህል ሳይሆን በተግባር እና በተጨባጭ በህግ በፖሊሲ እና በአመራር ስርዓት። ይሄ ብቻ አይደለም። አሁን ከምርጫው በኋላ እንኳን የብልጽግና ፓርቲ አሸናፊነቱን ካረጋገጠ በኋላ ከፖለቲካ ፓርቲዎች ጋር አብሮ የመስራት ባህል ለማዳበር ይሄን ለማለማመድ ካለው ኮሚትመንት የተነሳ በፌዴራል ሚኒስትሮች ቦታ አጋርቷል። በክልሎች በተመሳሳይ መንገድ እንደዚሁ አጋርቷል። አዲስ አበባ ከተማ ራሱ እስከ ክፍለ ከተማ ድረስ የፖለቲካ ፓርቲዎች የካቢኔ አባል ሆነው እንዲሰሩ በማድረግ የተጀመረው ጅምር የፖለቲካ ምህዳሩን የበለጠ ለማስፋት እና አብሮ ከፖለቲካ ፓርቲዎች ጋር የመስራት ባህል እና እርስ በርስም ለመማማርና ትምህርት ለማግኘት በሚያስችል መንገድ እየሰራ መሆኑን ወስደ በምታይበት ጊዜ የፖለቲካ ምህዳሩ ከምንጊዜውም በላይ እየተሻለ ሳይሆን እጅግ በጣም ውጤታማ በሆነ መንገድ እየሄደ ነው ብሎ ማስቀመጥ ተገቢ ነው የሚመስለኝ። አሁን በሀገሪቱ ያሉ የፖለቲካ ፓርቲዎች የሚያደርጉትን ተሳትፎ በበላይነት የሚመራው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲዎች የሚያጋጥሟቸውን ችግሮች እንዲፈቱና የፖለቲካ ምህዳሩ ለሁሉም እኩል እንዲሆን እየሰራ መሆኑን የቦርዱ ምክትል ሰብሳቢ አቶ ውብሸት አየል ይገልጻሉ። ፓርቲዎች ጠቅላላ ጉባኤያቸው እንዲያደርጉ ሲሉ የመሰብሰብ ችግር እየገጠማቸው መሰብሰብ ያልቻሉበት ወቅት አለ። ይህንንም እስከ ተወካዮች ምክር ቤት የዴሞክራሲ ተቋማት ቋሚ ኮሚቴ ድረስ በማቅረብ ይህ ሁኔታ ሊፈታ በልዩ መንገድ ሊታይ እንደሚችልም አሳስበናል። በሌላ በኩልም ደግሞ ይሄ የምናሳስበው ነገር እንደተጠበቀ ሆኖ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ ኮሚሽን እና ከየክልሉ ካሉ ፖሊስ ኮሚሽኖች ጋር በመነጋገር በወቅቱ የመሰብሰብ ሁኔታ እንቅፋት ለሆነው መፍትሄ ለመስጠት እንሞክራለን። በሌላ በኩል አሁን መጨረሻ ላይ ደግሞ ጥንክር ብሎ የመሰብሰብ ነገር በተለይ አዲስ አበባ ውስጥ የገጠመን እንደ ፓርቲዎች ላይ ተደጋጋሚ የተናገርንም ነው። እሱን ሆቴሎቹ ጭምር አዲስ ነገር ነው። የመፍራት ነገር እና የማከራየቱን ነገር ለፓርቲዎች ሲያሳዩ እኛ እየተከራየን ፓርቲዎቹ በኋላ ላይ እንደሚከፍሉ በማድረግ የሚሰበሰቡበትን ሁኔታ አስከብረናል። እንግዲህ ሌላው የመደራጀቱ ጉዳይ ነው። የመደራጀቱ ጉዳይ ህጉንና 1162 ላይ ዝርዝር ነገር አለ። አዋጅ 1162 ላይ እሱን አክብሮ የመጣ የእኛም ኃላፊነት ነው። ቢሮ በተደጋጋሚ የሚጠይቁት ነገር አለ። ፖለቲካ ፓርቲዎች ከመንግስት ቢሮ እንዲሰጣቸው፣ ቅርንጫፍ ቤቶቻቸውም የተከበሩ እንዲሆኑ የከፈቷቸው። ይሄ ችግር በተደጋጋሚ ጊዜ ይመጣል። ይህም ብቻ አይደለም፣ አባላቶቻችን ታሰሩ ይላሉ፣ መሪዎቻችን ታሰሩ ይላሉ። ለዚህ የተለያየ የማስከበሪያ ሜካኒዝሞች ስናደርግ ቆይተናል። የመጀመሪያው ያው ደብዳቤው ሲደርሰን ያቀረቡ ያሉትን ደብዳቤ አታች አድርገን አሰረ ወይም አዋከበ ወይም ዘጋ ለተባለው አካል ቢሮውን ደብዳቤ እንጽፋለን። ቀነ ገደብ እናበጃለን መልስ የሚሰጥበት። ካልሆነ ደግሞ እንደገና አልሆነም ካልመጡም መልስም ካልሰጡ እንደገና ደብዳቤ እንጽፋለን በፓርቲው ማሳሰቢነት ወይም በራሳችን መነሻ። ሁሉ አልሆን ካለ ግን እና በተለይ ቢሮ መዘጋትና ከአባላት መዋከብና መታሰር ጋር የተያዘ ነገር ከሆነ መጣሪ ኮሚቴ እናቋቁምና ይህ ኮሚቴ ከፖለቲካ ፓርቲው ጥያቄውን ካቀረበው የፖለቲካ ፓርቲ አንድ ሰው በአመራር ደረጃ ያለ፣ ከገዢው ፓርቲ አንድ ሰው በሚኒስቴር ደረጃ ያለ፣
ለመፍታት ውሳኔ ለመስጠት የሚችል ሰው ማለት ነው። ከኛ እንደዚሁ አንድ ሰው ይደረግና ሄደን አጣርተን ብዙ መፍትሄ አምጥተናል በዚህ ጉዳይ ላይ። ዞሮ ዞሮ በእኛ በኩል እንዳልኩት ፖለቲካ ፓርቲዎችን የሚንቀሳቀሱበት ምህዳር የማስፋቱን ጉዳይ ማስፋት በቀጣሚውም በተዘዋዋሪ የህዝብን መብት ማክበር ነው የሚል እምነት ስላለን የዲሞክራሲ አካሄዱንም እድገቱን ያፋጥናል ስለምናምን በዚህ አንጻር ከፍተኛ ስራ ለመስራት ዝግጁ ነን። የመንግስት ምላሽ እናንተ ለምታቀርቧቸው ስ ያለው እንዴት ያዩታል? እውነት ለመናገር በመንግስት በኩል ነኝ ቅድም ያልኩህን ኮሚቴዎች አቋቁመን ስንሰራ በኒሻንጉልም ላይ አቋቁመናል፣ አዲስ አበባ ላይ አቋቁመን ሰርተናል፣ ኦሮሚያ ላይ ሰርተን አቋቁመናል፣ የተለያዩ እንደዚሁም ሰው ሌሎችም ክልሎች ላይ በዝርዝር አሁን እናስኳቸውም አቋቁመናል። በእነኚህ ጊዜዎች ውስጥ ያገኘናቸውን ችግሮች አቅርበን ብዙ ሰው አስፈትተናል። ብዙ የፖለቲካ ፓርቲዎች ጥያቄ ተመልሷል። እንግዲህ ምንድን ነው ይሄ እንደው ያሰባችሁትን ያህል ተፈጽሞላችኋል ከሆነ ጥያቄያችሁ አይመስለኝም። እስካሁን ፈልገን ያላገኘናቸው ወይም አጣሪ ኮሚቴው አቋቁመን በአቤቱታቸው መሰረት ለማነጋገር እስረኞችን እስር ቤት ድረስ ስንሄድ ትላንት ነበሩ፣ ዛሬ ሌላ ጋር ሄደዋል ወይም እናቅም፣ እንደዚህ አይነት ምላሽ አላጋጠሙንም። አይደለም ጋጥሞናል። በጣም ፍራስትሬቲንግ የሆኑ ሁኔታዎች አሉ። ይህንንም ለተወካዮች ምክር ቤት ላልኩ ለቅድሙ ለቋሚ ኮሚቴ በደንብ ያስረዳነው ነገር ነው እና ክትትላችንም ቆሟል ማለት አይደለም፣ እያደረግን ያለን ክሪታስ በዚቶችም ሲዘጉ ለማስከፈት ታስሩ አባላቶችንም መሪዎችንም ለማስፈታት የምናደርገው ጥረት ተሰሚነት አለ። ተሰሚም ያልሆንባቸው ቦታዎች እንዳሉ ግን መረሳት የለም። በተጨማሪም በቅርቡ በፓርቲዎች መካከል ውይይት የሚካሄድበትን መድረክ ብሔራዊ ምርጫ ቦርድ በማመቻቸት በመድብለ ፓርቲ ስርዓቱና የፖለቲካ ምህዳሩ ላይ ምክክር እንዲካሄድ ማድረጉንም አቶ ውብሸት ገልጸዋል። መድረኩም ፓርቲዎች ለፖለቲካ ምህዳሩ መሻሻል ሊሰሩ ይገባል ያሏቸውን ጉዳዮች ያነሱበት ነበርም ብለዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢው ዶክተር መብራቱ አለሙም የምርጫ ቦርድ ከቀደሙት የምርጫ ጊዜያት የተሻለ የፖለቲካ ምህዳር እንዲፈጠር አስተዋጽኦ ማበረከቱን አውስተው የመዋቅር ጥንካሬው ግን በዋናው ማዕከል ብቻ የተወሰነ ነው ይላሉ። በፊት ከነበረው ምርጫ ቦርድ ይልቅ በዚህ ቅርብ ጊዜ ብርቱካን በነበረችበት ጊዜ የነበረው የምርጫ ቦርድ አሰራር በተለይም ሴንትራል ሌቭል በፌዴራል ሌቭል ላይ ትልቅ መሻሻሎች የነበሩበት ምርጫ ቦርዱም ልክ ለአንድ ተቃዋሚ ፓርቲ እጅግ በጣም ሲታገል የነበረበት ሂደት ነው። ዲሞክራሲ እንዲሰፋ ፓርቲዎች ይብን የጠቅላላ ጉባኤ እንኳን ሲከለከሉ መግለጫ በሚዲያ ሁላ ምርጫ ቦርድ እየወጣ ይሄ ስህተት ነው፣ መንግስት ትክክል አልሰራም የሚሉ ትልልቅ መግለጫዎችን በምርጫ ቦርድ ሲሰጡ አይተናል። ወደ ታች እኛም ቀደሞ ስንወርድ እንደምታውቀው የምርጫ ቦርድ የታችኛው መዋቅር እጅግ በጣም የሳሳና ደከም ያለ ስለሆነ ብዙም ጫናዎች አሉት። ወደ ወረዳ፣ ወደ ዞን፣ ወደ ክልል አካባቢ ስንወርድ ገዢው መንግስት ጫና እጅግ በጣም ከፍተኛ ነው። አንደኛ የምርጫ ቦርድ መዋቅር በክልሎችና በዞኖች በወረዳዎች በጣም የደከመ ነው። የቦርዱ ምክትል ሰብሳቢ በበኩላቸው አዲሱ የቦርድ አመራር ወደ ኃላፊነት ከመጣበት ጊዜ ጀምሮ ስድስተኛውን ሀገራዊ ምርጫ ጨምሮ ህዝበ ውሳኔዎች በተከታታይ መምጣታቸው የታችኛውን መዋቅር ለማጠናከር የሚሰሩ ስራዎች ላይ ተጽዕኖ መፍጠሩ ይናገራሉ። ገና እንደተሾምን የሲዳማ ህዝበ ውሳኔ መጣ። እሱን ጨርሰን ወደ ውስጥ ጉዳያችን አሁን ወዳልከውም ወደ ሌሎችም ለመግባት ስንል ሀገራዊ ምርጫ መጣ እና ከዛ ደግሞ ትንሽ ቆይቶ የምታውቀው የስድስቱ ዞኖች እና የአምስቱ ልዩ ወረዳዎች የደቡብ ሪፈረንደም መጣ። በኋላ ደግሞ ያው እንደምታውቀው እንደገና የወላይታ መደገም ነበረበት በህግ ጥሰት ምክንያት ብዙ የማጭበርበር ተግባር ፈጽሞበት ስለነበረ። ያም ሆኖ ግን የቅርንጫፍ ጽሕፈት ቤቶችን ለማጠናከር ስራ ተሰርቷል። ስንረከባቸው የነበሩት አይነቶች አይደሉም። ነገር ግን ከፖለቲካ ፓርቲዎቹ የሚሉት ነገርም እውነትነት አለው። በጣም በተጠናከረ መልኩ ደረጃ ላይ ደርሷል አንልም። ነገር ግን አንደኛው አሁን ትልቁ ትኩረታችን ቅርንጫፍ ጽሕፈት ቤቶቹንና እዛም በታች ያሉ የጽሕፈት ቤት አካሄዶች ካሉ በሚያስፈልገው ቆማምጥቶ ያንን በከፍተኛ ትኩረት ስራ የመስራት እቅድ አለን። መንግስት የብሔራዊ ምርጫ ቦርድን ነጻነትና ገለልተኝነት ባከበረ መልኩ እየሰራ እንደሆነ የገለጹት የፖለቲካ ፓርቲዎችና የሲቪል ማህበራት ዘርፍ ኃላፊ ሚኒስትሩ አቶ መለስ አለሙ ከታችኛው መንግስታዊ መዋቅር ጋር በተያያዘ የፖለቲካ ፓርቲዎች የሚያነሷቸውን ችግሮች እንዲፈቱ
بگارا مکربیتو بکول عبرانی سران ایلالوم وزیح یگارا مکربیتوست برکاتا گودایوچ ینسالو ویچی درگ بطال بزیح دتوست یالو تکراربو یمسرات کنیتا جگی یاد دگی یمتا یالو بطونیتا آل لیلو دگمون دزیو پلتکا پارتیوچ مسما چون کریتا دزیو اگربو ویتی میادر گوبت تنگاگرو یمیفتو بت اگباو کفتوال ایه تکوامای بوانا منگد اندو یه پلتکا مهدارون بتا ملکتا یتفتر میچونیتا بیه کللوم بیه درجاو እንደዚሁ የገዢው ፓርቲ በተለይ ብልጽግና ፓርቲ አንደኛው የገዢው ፓርቲ ሚናውን መወጣቱ ብቻ ሳይሆን ለዘላቂው የዲሞክራሲ ስርዓት ግንባታ የበኩሉን ድርሻ መወጣት ያለበት ፓርቲ መሆኑን በተግባር ከማረጋገጥ ተልእኮ ጋር ተያይዞ በየደረጃው የጋራ ምክር ቤቶች ተደራጅተው ተቀናይተው በየክልሉ ካሉት የምርጫ አስፈጻሚ አካላት ጋር ተቀናይተው በተለይ የፖለቲካ ፓርቲዎችን የሚያጋጥማቸውን ችግር መፍታት ብቻ ሳይሆን አስቻይ ሁኔታ ከመፍጠር አንፃር በርካታ ለውጦች መምጣታቸው ነው በእኛ በኩል ምንገነዘበው ይሄ ደግሞ መሬት ላይ ያለ ሁኔታ ነው። ስድስተኛውን አግራዊ ምርጫ ተከትሎ ብልጽግና ፓርቲ ለተወሰነ የፖለቲካ ፓርቲ አመራሮች የፌደራልና የክልል መዋቅሮችን ስልጣን ማጋራቱ ይታወሳል። ይህ ጥሩ ጅምር ነው የሚሉት የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ነገር ግን ገዢው ፓርቲ ተፎካካሪዎቹን ለማዳከም ተጠቅሞበታል ሲሉ ይወቅሳሉ። እሱ ጥሩ ጅማሮ ነው ተብሎ ሊወሰድ ይችላል። ነገር ግን ይሄን ማድረጉ ብቻ ግን የዲሞክራሲ ምህዳሩን ሊያሳድግ አልቻለም። በአንዳንድ ፓርቲዎች እናይም እንዲሁም ፓርቲዎችን የመሰንጠቅ ለሁለት የመክፈል ሊያዳክም ይችላል። ይሄ ተወሰኑ ፓርቲዎች ስልጣን መጋራታቸው በራሱ በፓርቲ አባላትና አመራሮች መካከል ጥርጣሬ እንዲፈጠር ያደረገበት ሂደት አለ። ተመልስ አንድ ጥያቄ ልጠይቀው። ስልጣን ማጋራቱ በብልጽግና በኢትዮጵያ አዲስ ታሪክ ጅማሮ ቢሆንም ስልጣን የሰጣቸውን ፓርቲዎች ግን ለመሰንጠቅ ተጠቅሞበታልና ለማዳከም ተጠቅሞበታል የሚል ስሞታ ይሰማል። በተለይ አሁን ኢዜማ በቅርቡ ያለበት ሁኔታ ይታወቃል። አብን ኦነግ እና ስልጣን በተለያየ በፌደራልም በክልልም ስልጣን የተቀበሉ ፓርቲዎች ለሁለት የመሰንጠቅ የመከፋፈል ሁኔታዎች ታይቷል። ስለዚህ ብልጽግና ስልጣን ማጋራትን ፓርቲዎችን ለማዳከምና ለመከፋፈል ተጠቅሞበታል በሚል ቅሬታ ይቀርብባቸዋል። አዎ የፓርቲዎችን ቁመናና የውስጥ ጥንካሬያቸውን መነሻ በማድረግ የብልጽግናን ፓርቲ የዲሞክራሲ ቃልና ኮሚትመንት በዛ ደረጃ መውሰድ አይ ቲንክ ለደፋሪ የሆነ የዲሞክራሲ እርምጃ መውሰድ ከአንዱ ከሊደርሺፕ የሚነሳ ነው። ስለዚህ ሊደርሺፑ ካሬጅ ሆኖ በኢትዮጵያ ባህል በዲሞክራሲ ባህል ባልተለመደ መንገድ ይሄን አይነት እርምጃ ሲወስድ ይሄንን ደግፎ እንዲበረታታ ማድረግ በጣም ጠቃሚ ይመስለኛል። ግን ከዛ ያለፈ ገና ከመነሻው እነዚህን የፖለቲካ ፓርቲዎችን ለማዳከም ስልጣን ወደ ማካፈል የሚሄድበት ምንም ምክንያት በዚያን ወቅት አልነበረም። ምክንያቱም የህዝብ ተቀባይነቱ ከፍተኛ ነው የነበረው። እንደዚሁም ደግሞ በምርጫ የተገኘው ድምጽ ውጤቱ እንደሚታወቀው ነው። ስለዚህ በዚህ አይነት ሁኔታ ውስጥ የስልጣን ያዘ ፓርቲ እንደውም ብዙ ፓርቲዎች በባህሪያቸው ከምርጫ በኋላ የሚያሳዩት አይነት ባህሪ አልነበረም። ስለዚህ ያ ወቅት እንደዚህ አይነት እርምጃ ሲወሰድ የበለጠ የፓርቲ ለዲሞክራሲ ባህል የቆረጠ ፓርቲ ነው የሚለውን ከለውጥ ውሳቤ ጋር አሳስሮ ለሚመልሱት ኃይሎች ትምህርት የሚወሰድበት ነው። ግን ደግሞ ቅድም አንተ እንደምታነሳው የፖለቲካ ፓርቲዎቹን ውስጣዊ ሁኔታቸውን ደግሞ መነሻ አድርጎ ለማዳከም ነው የሚለው ጉዳይ ከዚህ ጋር አብሮ አይሄድም። ባይሆን መጠየቅ ያለበት የፖለቲካ ፓርቲዎቹ በዚህ ምክንያት ተዳክሟል ወይስ ምን ሆኗል የሚለው ጉዳይ ከራሳቸው ከፖለቲካ ፓርቲዎቹ መስማት እና ከሁንም ደግሞ የውስጥ ልካዳቸውን የውስጥ ጉዳያቸው ነው። ስለዚህ ብልጽግና በዚህ መንገድ የሚያተርፈው ምንም አይነት ሐሳብ ከመነሻውም አልነበረውም አሁንም አይኖርም። ወደፊትም ብልጽግና የፖለቲካ ፓርቲዎች ተጠናክረው እንዲወጡ ተጠናክረው በተለይም ሀገሪቱን በሚወክሉ ኢትዮጵያን ጥንካሬ የኢትዮጵያን ልዕልና ከፍ ሊያደርጉ የሚችሉ አጀንዳዎች ላይ ከፍ ብለው ኢትዮጵያን በእውነት ማጽናት የሚችሉ ማሻገር የሚችሉ የፖለቲካ ፓርቲዎች ተፈጥሮ ማየት ከነሱ ጋራ በትብብርና በፉክክር ለመስራት የቆረጠ ፓርቲ ነው። ስለዚህ በፉክክርና በትብብር ለመስራት ቆርጠን እንደገና ተመልሰን እነሱን የምናዳክምበት መነሻም አላማም የሌለን መሆኑን በዚሁ አጋጣሚ እንድታውቅ ፈልጋለሁ። በኢትዮጵያ አካባቢ ምርጫ ከተካሄደ 10 አመት እንዳለፈው የሚጠቅሱት ዶክተር መብራቱ ይህም ህዝቡ ባልመረጠው የታታይ መዋቅር እንዲመራ በማድረግ አሁን ከብዶበት ለሚታየው የመልካም አስተዳደር ችግር ዳርጎታል ይላሉ።
የአካባቢ ምርጫ ሳይደረግ አሁን 10 አመት አልፎታል። የወረዳ አመራር የዞን አመራር በሙሉ በህዝብ ያልተመረጠ አመራር ነው። አሁን ህዝቡን በመልካም አስተዳደር ጦት እያስቸገረ ያለው ሶ ዲሞክራሲን ደብቅ ከተፈለገ ምርጫዎች በወቅቱና በአግባቡ መካሄድ መቻል አለባቸው። ህገ መንግስቱም እስኪሻሻል ድረስ ያለው ህገ መንግስት ተግባራዊ መሆን መቻል አለበት። መንግስት ራሱ ማክበር መቻል አለበት። ምርጫ ያልተደረገባቸው ክልሎች አሉ። ለምሳሌ እንደ ቤኒሻንጉል ጉሙዝ ያሉ ክልሎች ብንወስድ ያለ ምርጫ አሁንም መንግስቱ ነው የቀጠለበት ሂደት አለ። ምርጫ አልተካሄደም በብዙ ቦታዎች። ሶ አሸነፍኩ የሚል የሚያስችል ወንበር አላገኝም ብልጽግና በእነዚህ ክልሎች ግን አሁን መንግስቱ የቀጠለበት ሂደት አለ እና የህግ የበላይነት መስፈን አለበት። ሚኒስትሩ አቶ መለስ አለሙ አካባቢ ምርጫዎች በወቅቱ ሊካሄዱ ያልቻሉት አገሪቱ ከነበረችበት ሁኔታ አንጻር እንደነበረ ያስታውሳሉ። አሁን ግን አስቻይ ሁኔታ እንዳላቸው በታመኑ አካባቢዎች ምርጫ ቦርድ በሚወስነው መሰረት ለማካሄድ ፓርቲያቸውና መንግስት ዝግጁ እንደሆነ አመልክተዋል። የምርጫ ቦርድ ምርጫ ለማካሄድ ምቹ ሁኔታ ተፈጥሯል ብሎ በሚያወጣው መርሃ ግብር መሰረት ፓርቲያችንና መንግስት ዝግጁ መሆናቸውን በዚሁ አጋጣሚም ማረጋገጥ ፈልጋለሁ። ይህም በተመለከተ ቀደም ሲል መንግስት ሁሉን ነገር አድራጊ ፈጣሪ የሚሆንበት ስራ ሰውን እየገነባን ያለ ነው። ተቋማት የሚመሩት በመርህ የሚመራ በተቋም የሚመራ የሀገር ግንባታ ነው እየተከተለ ያለውና ስለዚህ አንዱ ለውጡ እነዚህን የምርጫ ስራዎችንም በተመለከተ ይህንን ስራ የሚመራ ተቋም አለ። የተቋም ሁኔታዎችን በሚያወጣው ፕሮግራም መሰረት ለመዘጋጀት ፓርቲው ከዛሬ አንድ አመት በፊት ሁሉ በራሱ የራሱን ዝግጅት እያደረገ አሁንም የራሱን ዝግጅት እያደረገ ብሔራዊ ምርጫ ቦርድ በበኩሉ የአካባቢና የማሟያ ምርጫን በሚቀጥሉ አመት ለማካሄድ እየሰራ መሆኑን ለአሜሪካ ድምፅ አስታውቋል። እኛ የአካባቢ ምርጫንም ቀሪ ምርጫም ያልከውንም የማሟያ ምርጫ ያልከውንም በሙሉ በአንድ አመት እንጨርሰው አንጨርሰውም፣ በ2016 ዓ.ም እንሰራዋለን ብለን እቅድ ይዘን በጀትም ለተወካዮች ምክር ቤት አቅርበናል። የዘረዘርኳቸው የምርጫ አይነቶች በሙሉ ገንዘብ ያስፈልጋቸዋል። ስለዚህ ምን ያህል ለእያንዳንዱ እንደሚያስፈልግ አቅርበናል። በተወካዮች ምክር ቤት ሲፈቀድ ከዛ በኋላ አሁን የዘረዘርናቸውን የምርጫ አይነቶች እንዴት እንደምናካምናቸው ደግሞ ያኔ በወቅቱ የምንነጋገረው ይሆናል። ነገር ግን በእኛ በኩል ለሚቀጥለው አመት የምንችለውን ያህል ለመስራት በእቅዳችን ውስጥ አድርገን ለተወካዮች ምክር ቤት በጀት ለማስፈቀድ አቅርበናል። እንደ ብሔራዊ ምርጫ ቦርድ መረጃ መሰረት በአሁኑ ወቅት 62 ክልላዊና ሀገራዊ ፖለቲካ ፓርቲዎች ተመዝግበው በኢትዮጵያ ፖለቲካ ውስጥ እየተሳተፉ ይገኛል። ለአሜሪካ ድምፅ አስማማየ ነው ከዋሽንግተን ዲሲ።